አምስት አመት ሙሉ እንዳይ ነገር አጋጥሞኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሙቤ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ያው እንደ ዛሬ ጁማ ሰግደን ብቅ ብለናል። እንግዲህ ጁማ ወላሂ ለአዚም በጣም ዛሬ ለ25 ዓመት ጀርመን ላይ ስኖር በዚች ቀን መጀመሪያ ጊዜ እንደዚህ ነገር ሲያጋጥም 25 ዓመት ሙሉ እንዲህ አይነት ነገር አጋጥሞኝ አያውቅም። ለእኔ በጣም ይገርም ነው። በጃንዋሪ አንድ ላይ አገሩ በሚቀጥለው ቀን መስጂድ ሲሄድ አገሩ እንዳለ ቆሻሻው፣ መንገዱ መጠጥ፣ እንደ ጀርመን ሀገር ንጹህ ሀገር የለም። መሬት ላይ የሰው ልጅ ሲጋራ አይጥልም፣ ቆሻሻ ሶፍት አይጥልም። በጣም ነውር ነው እኔ ያለሁበት ሀገር። ግን ጃንዋሪ አንድ ሀገሩ ቆሻሻ ነው የምትሆኑ። ለምን ሌሊት ላይ ራኬታቸውን ይተኩሳሉ? ምን ይላሉ? ማያረጉት ነገር የለም። እና በዚህ ምክንያት እኔ በጣም ነው የተገረምኩት፣ በጣም ነው የተናደድኩት። ዛሬ 1st ጃንዋሪ ነው 2021። ይሄ ነገር አጋጥሞኝ አያውቅምና እቺን ነገር ለእናንተ ላከፍላችሁ ፈልጌ ነው። ራሳችሁ ይዩ፣ መንገዱን ይዩት፣ ንጽህናው እና ከዚህ በፊት የነበረውን ከፈለጋችሁ አሳያችኋለሁ። በጣም የሚገርም ነገር ነው። እንግዲህ እዚህ ጋር ተመልኩ። ከዚህ በፊት ያለፉት አመታች 2019 2018 ላይ ያው እንዲህ ነበረ። ሰው ወጥቶ ውጪ ራኬት ለኩሶ መንገዱ እንደዚህ የሚያቆሽሹት እንደምታዩት ነው። መንገዱ በየቦታው ቆሻሻ እንዴት እንደሚመስል ይሁ። ያው ከዚህ በፊት አመቶች የነበረው ያው ራኬት ይወጣሉ፣ ይተኩሳሉ። ይሄ ራኬት ራሱ በብዙ ቢሊየን ገንዘብ ነው የሚሸጠው ማለት ነው። ሱቆቹ እንዳለ በቃ የመጨረሻ 10 ቀናት ጀምሮ ነው መሸጥ የሚጀምሩት። በቃ እንደዚህ አይነት ራኬቶች በስንትና ስንት ገቢ ነው የሚያስገቡት ማለት ነው። ግን ያው በንጋታው እንደምታዩት እዚህ ቆሻሻው በየመንገዱ መንገድ የሚጠርጉት በቃ ስንት ቀን ሙሉ ኦልሞስት 3 ቀን 4 ቀን በቃ ቆሻሻ ሲጠርጉ ነው። 2021 ደግሞ ይሄን ይመስላል መንገዱን። ራሳችሁ ተመልከቱ። ምንም ነገር የለም። እኔ አሁን ከመስጂድ ጁማ ሰግጄ ወደ ቤት እየሄድኩ ነው። ያው ቶሎ ስለሚመሽ አስርን በዛው ሰግጄ ነው። በደንብ ተመልከቱ። ከተማ አንድ ነገር መሬት ላይ አታዩም። ሌላ ጊዜ ቢሆን መንገዱ እንዳለ ቆሻሻ፣ የራኬቱ ምኑ ምርጥሴ። አሁን እስከ ያው ህጉን አጥብቆታል እስከ 15 ድረስ ህጉን በጣም አጥብቆታል እና ምንም ነገር ማድረግ አይቻልም ማለት ከቤት ያው ብዙም ቦታ ዝግ ነው። ዶክተሮች ምናምን እንዳለ ዘግተዋል። ዶክተሮች ላለው ይቅርታ አድርጉልኝ። ሱቆች ምናምን እንዳለ ዝግ ነው። ሱብሃንአላህ እንዳለ አንዳንድ ሱቆች ካልሆኑ በስተቀር እንደዚህ ምግብ የሚሸጥበት፣ በተረፈ ሁሉ ነገር ዝግ ነው። ይኸው አገሩ እንዳለ ንጹህ ነው። በጣም የሚገርም ነው። በጣም ነው የተገረምኩት። በዚህ ቀን መንገዱ በቆሻሻ ነው የሚሆነው። መጠጡ ምኑ ይሄ የተኮሱት ምናምን እንደ ጀርመን ንጹህ ሀገር የለችም። ግን የዛሬ በጣም ያጋጠመኝ ነገር በጣም ነው ለእኔ የገረመኝ። ለምን 25 ዓመት ስኖር እዚህ ሀገር ቺቀን በጣም ስለማውቀው ነው እንዴት ሀገሩ እንደሚቆሸሽ። ኢቭን እንኳን መስጂድ ወደ መስጂድ ሲሄድ እንደዚህ ድራይቭ ሳረግ መኪና የጎማ ጠርሙስ እንትን እንዳይልብኝ ራሱ ተጠንቅቄ ነው የምንሄደው። እና በጣም ነው የሚገርመው። እንዳለ ይኸው እንዳለ መሬቱ ንጹህ ነው። ይኸው እንዳለ ይኸውት ምንም ነገር አታዩ መሬት ላይ የሚባል ነገር ምንም አንድ ራኬት አታዩ። ትናንትና ከቤቱ ሰው ሁሉ እንዳይወጣ ነው የተደረገ። እና ይሄ ሙዕጅዛ ነው ለእኔ። ሱብሃንአላህ። ሌላ ጊዜ በዚህ ሰዓት ስንቱ ሰግሮ ምን ብሎ ስንት ኃጢአት ስንት ወንጀል ሰርቶ ነው አሁን በዚህ ሰዓት የሚተኛው። ትናንትና ግን ማንም ሰው እንዳይወጣ ከምሽቱ 9 ሰዓት ላይ ሁሉ ቤቱ እንዲቀመጥ ነው የተደረገ። የፈለገ ዝግጅት ምናምን ሲልቨስተር ፓርቲ ምናምን የሚሉት ነገር አለ እዚህ ሀገር። እሱም ሁሉ እንደው በጠዋት ተነስቶ ይሮጣል። አያችሁ እንግዲህ ትናንትና ያው በስፖርት ነው ይሮጣሉ ጀርመኖች። እንግዲህ ይሄን ያው እንኳን ያሳያችኋለሁ፣ ወክ እየሄዱ ይሆናል። እና በጣም የሚገርም ነገር ነው ያጀማ፣ በጣም የሚገርም ነገር ነው። ሱብሃንአላህ አጃይብ ነው። እኔ በጣም ነው የተገረምኩት። ለምን
ብዙ አመት እዚህ ሀገር ስኖር ይሄን ነገር በየጊዜው በጃንዋሪ አንድ ላይ ስለማየው መንገዱ እንዴት እንደሚቆሽሽ በቃ መጠላው ነገር እሱ ነው። ቀውጤ ነው በቃ መንገዱ እንዳለ ወጥቶ በቃ እና ስንት ወንጀል ይከሰታል በዚህ ቀን ስንት አይነት ወንጀል ይከሰታል ስንት አይነት ስንት ዘራፊ ሌባ አጭበርባሪ ልክ በሰሳት ራኬት ሲተኮስ ገብቶ ሚዘርፍ ስንታል አመት ሙሉ ጠብቆ ጭንቀን ለመዝረፍ የሚዘጋጅ ሌባ አለ ታውቃላችሁ ብታምኑኝ ባታምኑኝ ባንክ ዘርፎ የሚገባ ለመዘሳይ ይተኮሳል ምን እንደሆነ በቃ ማንም ሰው ሁሉ ሰክሯል ምን ብሏል ምንም ነገር አይመስላቸው ማለት ነው እኔ ሱብሃንአላህ ትናንትና ማታ ስራሱ እንዴ ጸጥ ብሏል በቃ 12 ሰዓት አይተኮ አልহামዱሊላህ ልክ አላህ ነገር አላህ ሁሉ ነገር ሲፍ እንደፈለገ ያረጋል ከፈለገ ይሄው ይሄን ኮሮና መጣው ሱብሃንአላህ ከቤታችሁ እንኳን እንዳውጡ አረጋ ስንት አመት አስቡት በየአመቱ እንደዚህ ነው የሚያረጉት እና ይሄ ሱብሃንአላህ ካላህ ዘወጀል ሙዕጀዛ ነው ለኔ አሁን ትንሽ ነውና እኔ ላጫውታችሁ ማለት ነው ዳይ ያረጉ ችግር የለው እና በጣም ይገርማል يا جماعه ሱብሃንአላህ አጃይብ والله አጃይብ ነው يا حبايبي هذا شيء مستحيل ነው ለኔ ሃያም ምስተአመት ስኖር ይሄን ነገር አይቻላቅም يا جماعه ለኔ በጣም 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 ልዩ ቀን ነው እንደዚህ መንገዱ ንጹህ ሰላም ጸጥታ ሰው ሁሉ በዚህ ሰዓት ቤቱ ሱብሃንአላህ መስጂድ ስንሄድ ምንም ያለ ምንም ነገር ይሁን ሰው ደብሮ ይውላ ወክ ይሄዱ ነው ይዋቸው ይው ወክ ይሄዱ ነው ታያቸዋል ፒፕሉ ወክ ይሄዳል በቃ ይሄን ቢሆን ይው አባት ልጅ ይው እዚህ ጋር ይው በዚህ በኩል ይው ወክ ይሄዱ ነው ሌላ አማራጭ የላቸውማ እንደምታዩ ሌላ አማራጭ የላቸው እና ወደ ቤታችን እየደረስን ነው እንግዲህ በጣም ደስ የሚል ነገር ነው ሙዕጀዛ ነው ያ ሀባይቢ ይሄ በጣም የሚገርም ነገር ነው እንደዚህ መንገዱ ንጹህ አንድ ነገር አታዩ መንገድ ላይ በዚህ ፈርስ ጃንዋሪ ላይ በጃንዋሪ አንድ መንገዱ ቀውጤ ቆሻሻ ነው የሚያረጉት ይገርማቸዋል እንዳለ እኔ በጣም ያጸዱት ሰዎች ነው የሚያሳዝኑኝ እንዳለ እኮ ጠርሙሱ ምናምን የራኬት የተኮሱት ቀውጤ ነው የሚያረጉ ቀውጤ ነው የሚመስለው በቃ ሱብሃንአላህ ያ ሱብሃንአላህ እና አሁን እንደዚህ ጽነት ሶስተው ባይዘ ለማውራት ያቆምና እና ታይት አለች ወደምና ይገርማቸዋል እንግዲህ እንደምታዩት ነው ሱብሃንአላህ መንገዱ ሁሉ ንጹህ ነው ወላሂ ያው እንግዲህ ካሜራ አቅርቤ ላሳያችሁ ከፈለጋችሁ መንገዱ ያው እንግዲህ እንደምታዩት ምንም ነገር የለም መንገዱ ላይ ይሁ ምንም ነገር አታዩ ምንም በዚህ ሰዓት እኔ የፈለገ የሁሉ አመት ስኖር በዚህ ቀን እዚህ ሀገር ከመጣው ጀምሮ ይሄ ነገር አጋጥሞኛ ያቀ መንገዱ እንደዚህ ንጹህ ነው ለምን ይው ሰው ሁሉ በቃ ወክ ነው የሚሄደው ገርማቸው ሱብሃንአላህ አጃይብ ነው አጃይብ ያ አህባቢ ሱብሃንአላህ ይው ወክ ይሄዱ ባልና ሚስት ሌላ ጊዜ ቢሆን ይሄኔ ሰክረው ምን ብለው እንኳን ወክ ሊሄዱ ያሉበትን ማያውቁት ማለት ነው እና በጣም ነው የሚገርመው ያ አህባቢ በጣም ነው የሚገርመው እንግዲህ እቺን እንግዲህ ላካፍላችሁ ብዬ ነው እኔም እንግዲህ ወደ ቤቴ እየቀረብኩ ነው እየደረስኩ ነው ሰፈሪ ኢንሻአላህ ማለት ነው ማሻአላህ ደርሰናል አልহামዱሊላህ በሰለይ ዛሬ እቺ ቀኑ አንድ ነው ማሻአላህ በመቀጠል ደሞ ጁማ ነው በጣም ደስ የሚለው ነገር ቀኑ አንድ ነው ጁማ ነው በጣም ደስ ያለኝ ነገር والله لازم بتام كانوا جمعه نو زاري دمو كان عند نو سبحان الله ስለዚህ ሰው ሁሉ ጁማ ይሰግዳል ሰላም ይደለበትም ለምን በቃ ስንት ጊዜ ራሱ ጁማ ያልሰገደ ሰው ዛሬ ጁማ ይሰግዳል ማለት ነው በሰላም ምክንያት አንዳንድ ሰው በጣም በሰላም ምክንያት ጁማ ማይሰግድ ሰው ማቃቸው ሰዎች አሉና ዛሬ ጁማ ነው ይሰግዳል ማለት ነው በጣም ደስ የሚል ነገር ነው ማሻአላ ጁማ ራሱ መስጂድ ዛሬ ሞልቶ ነበር እና በጣም ነው ደስ የሚለው ስለዚህ አልহামዱሊላህ والله الله مسجانا يقبل ይሄን ቀን እንዳያረገኝ ይሄን ቀን እንዳያረገኝ እቺን ቀን እንዳያረገኝ الله عز وجل مسجانا يقبل ሚቀጥለው አመት ኖራለሁ አልኖርም الله ነው የሚያውቀው እና والله لازم ዛሬ ራሱ ኹጥባ ላይ ኢማሙ ሲናገር ነበር 2020 ላይ ስንት ሰው አጣናቸው ከኛ ምናቃቸው ጀማዎችን ከመስጂድ እየጠራ ሲናገር ነበር የከሌ ከኛ ጋር ነበር የከሌ ከኛ ጋር ነበር የከሌ ያለ እና ስለዚህ የሰው ልጅ አላህ የሰጠውን ጊዜውን ወቅቱን
መጠቀም አለበት የሰው ልጅ ወልቀ ማላህ ፍስቀው ስለ ሰዓቱ ግዜ ወቅቱ እንዴት እንዳሳለፈው ይጠየቃል ያለ ኢማሙ ሲነግረ ነበር እንግዲህ እኔ ቤቴ ደርሻለሁ አልহামዱሊላህ መኪና ይላቆም ነው እንግዲህ እቺን ትንሽ አጠር ያለች መልእክት ለእናንተ ላስተላልፍላችሁ ብዬ ነው በጣም ነው የገረመኝ በጣም ነው የሚገርመው والله لازم يا جماعه በጣም በጣም እኔ ቤቴ በር ላይ ራሱ አሳያችኋለሁ ውጪው እንዳል ይሄን ፓርክ እንዳል ይሄ ዚጋ ፓርክ መኪና የሚቆምበት እንዳል ይሄ እንዳል ለምታዩት እንዳል ለሌላ ጊዜ እንዳል ለጠርሙስ በጠርሙስ ነው የሚሆነው እኔ ጧት ተነስቼ ማየው መጀመሪያ ሳይ ወይኔ መኪናዬ የሆነ ነገር ደርሶበት እንደሆነ መኪናዬን አቃጥሎብኝ እንደሆነ ብዬ በጣም እጨነቃለሁ ለምን ስካር ላይ ናቸው የሰው ልጅ ይጠጣል ምን እንደሚናገር ምን እንደሚል አያውቅም እና ስካር ላይ ሆኖ ብዙ ነገር ሊያጠፉ ይችላል ብዙ ነገር ይከሰታል የሰው ልጅ ሲሰክር የሚያረጋውን ነገር አያውቅም እና እንግዲህ ዛሬ ኸሊጂ መስየላችኋለሁ እንግዲህ ዛሬ እንዴት ነው እና ሐባይቢ በጣም የሚገርም ነገር ነው ሱብሃንአላህ ቆይ አንዴ አንዴ ቆይ ሰላርድ እዩ መንገዱ እንዳለ ንጹህ ነው እዩ አንድ ነገር አታዩ ሌላ ጊዜ ቢሆን መንገዱ እንዳለ ቆሻሻ ነው የሚሆነው እኔ ምናልባት ቤት ይሄ ነው እዚህ አካባቢ ነው ላይ ከተማ ነው ከተማው እንዳለ ንጹህ ነው እንዳለ አሰላሙ አለይኩም እንግዲህ አሁን ያው ከቤት ከላይ ከመስኮት ነው መቀርጸው በአንድ ጃንዋሪ መንገዱ እንዳለ ይሄ ነው ማል ከላይ ሁሌ ሳይ እንዳለ ቆሽሾ ነው አሁን ዛሬ ሱብሃንአላህ መንገዱ እንደምታዩት ነው ሁሉ ንጹህ ነው ሱብሃንአላህ አጃይብ ነው አልহামዱሊላህ አላህ ለዚህም ቀን ያበቃን ከዚህ ሁሉ አመት በኋላ አላህ ምስጋና ይገባው ይሄ ምስጋና ኢላ አላህ ቀርባለው ማለት ነው ይሁት እንግዲህ እንዳለ መንገዱ ሁሉ ንጹህ ነው ምንም ነገር የለም እንግዲህ እንደምታዩት ነው ተመልሼ መጥቻለሁ ያው ከተማው እንዳለ ንጹህ ነው እንዳለ ንጹህ ነው ከላይ እስከታች ጀምሮ እንዳለ ከተማው ሁሉ ምንም ነገር ቆሻሻ የሚባል ነገር የለም ማለት ነው በዚህ ጊዜ ሌላ ጊዜ ሁሉ መንገድ ሁሉ መንገድ ከላይ እስከታች እንዳለ ቆሻሻ ነው የሚሆነው ማለት ነው እንደምታዩት ምንም ነገር የለም እና ይሄን ይመስላል ዛሬ እቺን ቪዲዮ ላከፍላችሁ ብዬ ነው ይመቻችሁ ላይክ ሼር ኮሜንት ማድረግ አትርሱ ሰላም አለይኩም